الأول الإكفاء عند الباقي، وسميه الشفوية للقراء، والثاني إدغام بمثلها آتا، وسمي إدغاما صغيرا يا فتى. أزا بروتستانت منت لي ميسراو نغير مندنو عندنا سايكولوجيكال اتاك نو عندم غزي يسوس جيتا نو بلاو يمياستمر كاريكولابم تمرت ميلاچو من غير يميادرغوت مندنو هايمانو تمرت ممار مفلك كعالماوي تمرت ያረፍት ነበር ዓለማዊ ትምህርት ላይ ብቻ ከመሳተፍ በዘለለ ዲናዊ ዕውቀታቸውንም እንዲገበዩ በማድረጋችን እጅግ በጣም ብዙ ብዙ ፋይዳ አለው ይያምናለሁ እኔ ትምህርት ቤት ለማግባት ስንቀየም ነበር ቀደም ሲል የሚሸልሙት ፈቃደኛ ሆኖ ያንን ሽልማት የሚፈልግ ሙስሊምም ጭምር ነበር ገብቶ የሚማረው ያውም ገና ከሰባት ዓመት በታች ሆኖ አምስት ዓመትና በዛ ደረጃ ያሉ ልጆች አረብኛን መጻፍ እኔም አልችልሆን መጻፍ እነሱ ሲጽፉ ما يتلك نجرنا ونا فالأول الإكفاء عند الباقي وسميه الشفوية للقراء والثاني إدغام بمثلها آتا وسمي إدغاما صغيرا يا فتى السلام عليكم ورحمة الله وبركاته يتودداتنا يتكبراتشو يا هارون ميديا تكتاتا يوتو يالا شبت يالم داري تشاك روتاوي سلام تاتشيني درساتشو በኢትዮጵያ አቆጣጠር በአመቱ የበጀት አመቱ ማገባደጃ ወር ላይ የሰኔ 28 ላይ እንገኛለን። ሰኔ 20 በመጣ ቁጥር ደግሞ ተማሪዎች ተመርቀው ወደሚቀጥለው አመት ትምህርታቸውን አገባደው ወደሚቀጥለው ክፍል ወይም ትምህርት ደረጃቸው የሚሸጋገሩበት ወቅት ነው። ይህንንም በማስመልከት በዚህ በሃላባ ዞን ቁሊቶ ከተማ ላይ በሚገኘው ዳሩል ሐዲስ መድረሳ ተገኝተናል። እዚህ መድረሳ ላይ ተማሪዎች ዓለማዊና እንዲሁም ደግሞ የዲን ትምህርታቸውን አጣምረው በጋራ እየተማሩ የሚገኙበት ሂደት እንዳለ እናውቃለን። ይህንን በማስመልከት የተማሪ የወላጆች ቀን ዛሬ እዚህ ተከብሯል። ይህንን ፕሮግራም እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ። ونرجو آباء الأولاد أن يستفيدوا بهذه العطلة الصيفية بتعليم أولادهم القرآن الكريم وبحضورهم إلى المساجد لتلقي القرآن الكريم ويراقبوا حضورهم وغيابهم ويتعاهدوا حفظهم وتحصيلهم ويلزمونهم بأداء الصلوات الخمس مع الجماعة يولون ولا جوج دقاف ساينور يه تقوام بولد تقرو مقوم سلام ايشل اقزاچو زوتر اندائي لين ارياء كربالو يزاري يمرقا بروغرام بايفا مجمرون اوسرالو كيف حالك؟ بخير الحمد لله. ما اسمك؟ اسمي وارث زيني. በመጀመሪያ ሃሩን ሚዲያን ለዚህ ፕሮግራም መጣችሁ ይህን ቀረጻ ለማድረግ ቀደኛ ሆናችሁ መምጣታችሁ ያመሰገንኩ ስለ ዳረል ሐዲስ አካዳሚ በተወሰነ መልኩ አጠራርጌ እንዴት ጀመረ አላማው ምንድነው አሁን ያለበት ደረጃ ምን ይመስላል የሚለውን ነገር ለማስተላለፍ እሞክራለሁኝ ዳረል ሐዲስ አካዳሚ አላባ ከተማ ውስጥ ካሉ የእስላማዊ አራት ትምህርት ቤቶች አንዱ ነው። ከሌሎቹ አራት ትምህርት ቤቶች ለየት የሚያደርገው አብዛኞቹ በመስጂድ ኮሚቴ ወይም በመስጂድ ኢማሞች የሚተዳደር ሲሆን የዳራል ሐዲስ አካዳሚ ግን በአካዳሚካሊ የተሻሉ ከተማ እንዲሁም ዞን ላይ የተሻሉ የሚባሉ ባለሙያዎች የተለያየ ዲሲፕሊን ተመርጦ በቦርድ የሚተዳደር ነው። السلام عليكم ورحمة الله وبركاته. بسم الله محمد عبد الرحمن بالالو يا وزاري زي تغنيوت عندنا حميم محمد متبال لجيل لما اسمرك نا
ሁለተኛ ደግሞ ያው ኬጂ 2 ተማሪ ሆነ አውበከር መሐመድ የሚባል ልጅን ካርድ ለመውሰድ ነው የመጣውትና ወላጅ ሆኜ ነው የመጣውት እና እዚህ በመጣሁበትም ትምርት ቤቱ ያው ከመጀመሪያው አመት ጀምሮ ልጆችን እዚህ አስመዝግቤ የተሳተፍኩበት አቅም በፈቀደ ሁሉ ኮንትሪቢዩት ያደረኩኝ ያለሁበት ትምርት ቤት ነው። ይሄን ትምርት ቤት ደግሞ አንደኛ እስላማዊም ትምርቶችም ሌሎች ዓለማዊ ትምርቶችንም በጋራ የሚሰጥበት እንደመሆኑ መጠን እኛም አከባቢው ደግሞ ሙስሊም ማህበረሰብ በከፍተኛ ቁጥር የሚገኝበት አከባቢ ከ 90% ከ95% እና ከዛ በላይ ፐርሰንት ሙስሊም ማህበረሰብ ያለበት እንደመሆኑ እንደዚህ አይነት እስላማዊ ትምርት ቤቶች ላይ ልጆችን ማስተማርና መደገፍ ደግሞ አንዱ ዓለማዊም ዲናዊም አኺራም ጥቅም ስላለው እዛ ላይ በመሳተፌ እጅግ በጣም ደስተኛ ነኝ። ከዚህ ቀደም በነበሩ ትምርት ቤቶች ወይም በነበሩ ትውልዶች የሃይማኖት ትምርት መማር የምፈልግ ከዓለማዊ ትምርት ያረፍት ነበር። የዓለማዊ ትምርት ሚያስቀድም ከሃይማኖታዊ ትምርት ያረፍት ነበር። ይሄ ትምርት ቤት ሁለቱንም በአንድ ጊዜ ምንም ነገር ሳይዛነፍ ማካሄድ መቻሉን በተግባር አይተናል። ቁርአን እዚህ ሲቀራ አይተናል። አረብኛ ንግግሮች ሰምተናል። የዲኑን ታሪክ ህፃናት በጨቅላ ጭንቅላታቸው ሲያወሱ ሰምተናል። ይህ ትልቅ መታደል ነው። የተመሰረተው በ2012 ሲሆን መሰረቱን ሲጣል እንዳጋጣሚ ሆኖ ከቱርክ የመጡ ሙስሊም ወንድሞቻችን 12 ክፍል ገንብተው ሰጡን። ያንን እድል ካገኘን በኋላ ከዛ በፊት የተሰራ ጥናት ነበር ከተማ በተለይ ቁሊቶ ከተማ ላይ ወደ 12 የኬጂ ትምህርት ቤቶች አንደኛ ደረጃና ኬጂ ትምህርት ቤቶችን የሚያስተዳድር ነበር ከተማ አስተዳደሩ። ከነዚያ ውስጥ የሚገርማችሁ 3 እስላማዊ ትምህርት ቤት ሆኖ ፋንክሽናሊ በደንብ ሲሰራ የነበረው 2ቱ ነበሩ። ልጆች በጨቅላ እድሜያቸው ከዚህ ትምህርት ቤት እንዳይወጡ ወላጆች የትምህርት ቤት ማጠናከሪያ በጋራ እንድንሰራ የሚለውን አቅርበዋል፣ ኮሚቴው አቅርበዋል። ልጆች አቅላቸው በደንብ ሳይበስል ከዚህ ትምህርት ቤት ከወጡ ተመልሶ ወደ ኋላ መሆን እንዳይመጣ ትንሽ ጠንከር ብሎ እንዲወጡ ቀጣይ አላህ ካለ እስከ ሃይስኩል ድረስ ለመቀጠል በየአመቱ እየቀጠል ለመሄድ ሁላችንም ዝግጁ መሆን ያስፈልገናል። ልጆቻችን አንጸን ለማሳደግ ሁላችንም ጥረት ማድረግ ያስፈልገናል። ለልጆች ምቹ መሆን ነገር ሌላው ያው መምህራን እዚህ ያሉ ኮሚቴው መምህራንም ልጆች በቀጣይ ተወዳዳሪ እንዲሆኑ ሁሉም ጥረት ማድረግ አለበት። ሌሎችም ሙስሊም የሆኑ ወላጆች እንደዚህ አይነት ነገር ላይ እንዲሳተፉና ይሄን ትምህርት ቤት ደግሞ በጋራ ከፍ የምናደርግበት ትልቅ የምናደርግበት ነው። እንደምታዩትም አሁን የተማሪውም የወላጆችንም ብዛት እንደምታዩት ሆነ ከጀመረ 3 አመት ብቻ አይመስልም። በእርግጠኝነት ባጭር ጊዜም ደግሞ ብዙ ቦታ ላይ እናገኘዋለን ብዬ እጠብቃለሁ። ሌላው ልጆችን በተለይ ደግሞ አካዳሚክ እንትን ላይ ዓለማዊ ትምህርት ላይ ብቻ ከማሳተፍ በዘለለ ዲናዊ እውቀታቸውንም እንዲገበዩ በማድረጋችን እጅግ በጣም ብዙ ፋይዳ አለው ብዬ አምናለሁ። እኔ መዳህቱ ሺዑሪ ቢኸይሪ ልኸልቅ አምዳሁ ወቢልመዲነት ዘክረፍቱ ልኪታባቲ ወቁልቱ ያ ሰይዲ ማህማ መዳህቱ ከላ ኡፊቀ ቀድረን ወማህማ ሱብቱ ከሊማቲ ለኪን መዲሒ ለኩም ቡርሃኑ ቢቅሙ ለአለሁ ነፊሪ የውሚ ዘላቲ መውሊዱሁ ቢመከተ ልአሚና ወፈቱሁ ቢጠይበተ ልመዲና አተማ ቀብለ ልዋሂ አርባዒና ወአምሮ ቀድ ጃወዘ ስቲና። አንድ ሰው ትምህርት ቤት ለመግባት ስም ይቀየር ነበር ቀደም ሲል
سميك أير نبرة أحمد تبلو تمرت بيت أي جبا محمد تبلو تمرت بيت أي جبا الحمد لله إين الله سلاسين الحمد لله قطعوا كنن بزونيتا لما بركة رات مدرك على بن بغبا ببشانو بتلايو كتموج بابو كيتشو بتلايو كتموج من دزوانت الله قال عربيا أن أكاديميك أنجلا يتعادة تمرت بيت أنجل ورد بكواليتيم بأشتماري تراتم بسمرت كاريكو لما يتداك نبرة ይሄንን ለማስተካከል የተደረገውን ምንድነው አላባ ውስጥ ባሉ ባለሙያዎች ያጭር ጊዜ ውስጥ ሰርቬይ ጥናት ተደረገ ጥናቱ ላይ የሚያሳዩ ዋና ዋና ፖይንቶችን አነሳለሁኝ አሳሳቢ ስለሆኑ ማለት ነው ከነሱም ውስጥ ከ11ዱ ትምህርት ቤቶች ውስጥ ኦልሞስት 8ቱ በፕሮቴስታንት የእምነት ተቋማት የተገነባ ነው በኤንጂኦ የተገነባ አለ በማህበረሰቦች የተገነባ አለ አብዛኛዎቹ ደግሞ ፎከስ አድርገው ሲሰሩ የነበሩት ምንድነው ካሉ ተማሪዎች ወደ 69%ቱን ከተማ ውስጥ ከተማ ትምህርት ቢሮ የሚያቃቸው ተማሪዎች 69%ቱን ኬጂ ላይ የምናገኛቸው ፕሮቴስታንት እምነት ላይ ነው እዛ ፕሮቴስታንት እምነት ላይ የሚሰራው ነገር ምንድነው አንደኛ ሳይኮሎጂካል አታክ ነው አንድም ጊዜ ኢየሱስ ጌታ ነው ብለው የሚያስተምር ካሪኩለምም ትምህርትም የላቸውም ግን የሚያደርጉት ምንድነው ሰፖርት ያረጋጓቸዋል የደሃ ልጆች ሙስሊም ተማሪዎች መክፈል የማይችሉ ሄዶ የሚማሩት እዛ ነው ሰፖርት የሚያደርጉት ምንድነው አመት ባል ሲደርስ ልብስ ይገዛላቸዋል ይሄን ማን ላከለ ኢየሱስ ያበቃቸው አባቶች አሉ አሜሪካ ጀርመን ስፔን የተለያዩ አገር ያሉ አሉ እነሱን ይላኩላችሁ እነዚህ ወጣቶች ያደጉ ምን አይነት ሳይኮሎጂ ዲቨሎፕ ያረጉ መጥተዋል ከኬጂ ጀምሮ እስከ ኮሌጅ ነው ሰፖርት የሚያረጋጓቸው ይሄን ሲያረጉ አንድም ቀን እምነቱን ተቀበሉ የሚላቸው የለም ቀዳሜ ይሁድ ቀዳሜና ይሁድ የመጽሐፍ ቅዱስ እምነት የሚያስተምሩበት አጋጣሚ አለ ያን ሲያስተምሩ ይሸልማቸዋል የሚሸልሙት ፈቃደኛ ሆኖ ያንን ሽልማት የሚፈልግ ሙስሊም ጭምር ነበር ገብቶ የሚማረው በትምህርት ቤቱ ስለተከናወኑ ስራዎች ባጭሩ ለማቅረብ ሞክራለሁ የተማሪ ቅበላን በተመለከተ በአመቱ መጀመሪያው 629 ተማሪዎች ነበሩ ከተቀበልናቸው ተማሪዎች ትምርታቸውን ተከታትለው ያጠናቀቁት 601 ናቸው ሌሎቹ ትምርቱን አቋርጠዋል ለማቋረጥ ምክንያት የሆናቸው በጤና ምክንያት በወላጆች መኖሪያ አካባቢ መቀየር እና የመሳሰሉት ይገኙበታል በዚህ አጋጣሚ ሰርቬው ላይ አንድ ዶክመንቶችን ሪቪው ለማድረግ ነው የሞከርነው የትምርት ቢሮ ዶክመንቶችን ማየት ሞከረናል ሁለተኛ ኢንተርቪው ነው ያረግነው እዛ የተማሩ ልጆችን ኢንተርቪው ስናረግ ምላሽ ከአብዛኞቹ ያገኘነው ምላሽ ምንድነው እኔ 12 አመት ነኝ ኦልሞስት ከኬጂ እስከ አንያ ደረጃ ያሉትን ነበር ያገኘነው 12 አመት ውስጥ ድረስ እዚህ ጉያችን ውስጥ እናንተ ሙስሊሞች ይያላችሁ ምንም ነገር አላደረጋችሁልንም ትምርት ደብተር እስክሪብቶ እነዚህ ነገሮች ሁላ ሲደግፉን የነበሩት እኛ ሀገር የተወለዱ እዚሁ የነበሩ ፕሮቴስታንት ወንድሞቻችን ናቸው ምንድነው what's the purpose of islam islam ሙስሊሙ ማህበረሰብ ለዚህ መدرس ካልቻለ ምንድነው የሚል ነገር እዚያው ከወላጆቻቸው ጥያቄው ተነሳ ልጆቹ ጋርም ያለው መንፈስ ይሄ ነበር ስለዚህ ምን ማድረግ አለብን ወደሚለው ርምጃ ስንሄድ ፕሮቴስታንት አላባ ከተማ ውስጥ መኖር የለበትም የሚል እስላማዊ አስተምሮም የለም ማድረግ ካለብን የነሱን ካውንተር አታክ ምን ነበር ከሱ ውስጥ አንዱ ስትራቴጂ ምንድነው እስላማዊ ትምህርት ቤት በየመስጂዶቻችን ማስፋት መቻል አለብን ከፍተኛ አማርኛ ከፍተኛ 78 ሲሆን ዝቅተኛ 49.5 እንትን ብሏል ተመዝግቧል ይሄን ባቬሪጅ ሲሰላ 73.75 ይሆናል ማለት ነው እንግሊዘኛ 99 ከፍተኛው ነው 58 ዝቅተኛው ነው በአጠቃላይ ባቬሪጅ 78.5 ተመዝግቧል ማለት ነው ሂሳብ ከፍተኛው 100 ነው ዝቅተኛው 57 ነው በአጠቃላይ አቬሪጅ ሲሰላ 78.5 ነው አካባቢ ሳይንስ ከፍተኛው 94 ነው ዝቅተኛው 56 አቬሪጅ ሲሰላ 75 ተመዝግቧል በዚህ ትምህርት ቤት ላይ አረበኛ ከፍተኛው 99 ዝቅተኛው 56 በአቬሪጅ ሲሰላ 77.5 ተመዝግቧል ቁርአን ከፍተኛ 100 ዝቅተኛ 55 በአቬሪጅ ሲሰላ 77.5 ሆኗል ከነዚህ ሳብጀክት ውስጥ ከፍተኛ 78.5 አካባቢ ሂሳብና እንግሊዘኛ ሲሆን ዝቅተኛው አማርኛ
73.75 ይሆናል ማለት ነው ما هو نبينا لماذا ارسل اين اريد وارنمات استمعوا الى كل هذه العجيبه في هذه الانشوده الجميله كلهم ولاجوج تكرس ستو ይሄንን ነገር አሁን مناልባት እዚ በተለይ ዲናዊ ቁጥን ብዙ ነገር ይገበዩታል ከልጆች ምሰማው ነገር አለ ቤት ላይና ክረምቷ ላይ ደግሞ እንደዚሁ ልጆቻቸውን አከባቢያቸው ባሉ ኦልሞስት ኦል በሚባል ደረጃ አላባ ያሉ መስጊዶች ላይ መድረሳ ከፍተው አዳሪም ጭምር ያዘጋጁ መስጊዶች እንዳሉ አቃለሁኝና እዛ ላይ እንዲቆዩ አድርገን ደግሞ ለሚቀጥለው አመት በተሻለ ተዘጋጅተው በተሻለ እንትን እንዲሉ ማድረግ በጣም ወሳኝ ነው እኔ مناልባትም ከራሴ ኤክስፒሪየንስ ሳይ ልጆች ከዚህ በፊትኛ በደረሳም ይሁን መስጊድ አከባቢ ቁርአን ቀርተን አልፈናል ግን አረብኛን መጻፍ ላይ እጅግ በጣም ደካማ ነን አሁን ግን የኔ ልጆች ያውም ገና ከሰባት አመት በታች ሆኖ አምስት አመትና በዛ ደረጃ ያሉ ልጆች አረብኛን መጻፍ እኔም አልችልሆን መጻፍ እነሱ ሲጽፉ ማየት ትልቅ ነገር ነውና ያንንም ያዳበሩ ያሉበት ሁኔታ ስላለ እጅግ በጣም ደስ የሚል እንትን ነው አመሰግናለሁ እናልባት በርጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁ እንግዲህ በዳራል ሐዲስ ትምርት ቤት ተገኝተን ያስቃኘናችሁ ፕሮግራም ይሄንን ይመስላል መጨረሻ ላይ የተላለፉ መልእክቶች አሉ እኛም ትምርት ቤቱን ዞር ዞር ብለን ለመቃኘት ሞከረናል በቃኘናቸው ሁኔታ በጣም እጅግ ደስ የሚሉ ከወላጆች አስተያየትም ጭምር ስንወስድ ነበር ተማሪዎች እዚህ ትምርት ቤት በመማራቸው የአረብኛ ቋንቋን መጻፍና ማንበብ ጭምር የቻሉበትን ሁኔታ سنሰማ ነበር እንዲሁም በተህዊድ ትምርታቸውም በቁርአን ቅራአትም አካዳሚካሊም ጭምር እነዚህን ሁሉ ወቀቶች ባንድ ማዕከል ያገኙ ያሉበትን ሁኔታ ተመልክተናል ይህ ትምርት ቤት ከተመሰረተ በርግጥ 3 አመት እድሜ ያለው ነገር ግን ከአመት አመት የተማሪዎች ቁጥር እየጨመረ ወላጆችም ትምርት ቤቱን ላይ ያላቸው ተሳትፎ በዛውልክ ያደገ መምጣቱን ለመታዘብና ለማየት ችለናል ስለዚህ እኛም በያለንበት ቦታ የዚህን ትምርት ቤት ከወላጅ ክፍያ ለተማሪ ከሚከፈለው ወርሃዊ ክፍያ በተጨማሪ አቅም ያለን በመላው ዓለም የምንገኝ ሙስሊም ወንድም እህቶች የበኩላችንን ጭምር አድርገን ይሄን ትምርት ቤት መደገፍ መቻል አለብን የሚል መልእክት ጭምር ማስተላለፍ እንወዳለን ስካውን አብራችሁን ስለነበራችሁ እኛም ባህሩን ሚዲያ ሰም ከልብ አመሰግነን ሰላሙ አለይኩም ወራህመቱላሂ ወበረካቱ ናድናት